በህይወትህ ላይ በጣም ብዙ መከራና ጭንቆች ሊመጡብህ ይችላሉ። ከነዛ ጭንቆችና መከራዎች ግን እንዴት መውጣት እንዳለብህ ማወቅ ይኖርብሃል። ዛሬ እኔና ዑመር የምንነግርህን ታሪክ ሰምተህ ከጭንቀትህ እንዴት መውጣት እንዳለብህና አንተና አላህ ስብሓነሁ ወተዓላ ዘንድ ያለ ትስስር ውስጣዊ የሆነ ድብቃዊ የሆነ ትስስርህን እንድትፈትሽ እንፈልጋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም የዑመር ቲዩብ ቤተሰቦች ዛሬ አንድ ታሪክን ይዘንላችሁ በጋራ ቀርበናል። ይህ ታሪክ ስለ ሶስት ሰዎች የሚያጠነጥን የሆነ ታሪክና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩት የሆነ ታሪክ ነው። መግቢያ ላይ እንዳልኩትም ጭንቀት ውስጥ ስትገባና አላህና አንተ ዘንድ ብቻ ሚስጥራዊ የሆነ መልካም ስራዎችህን ልትናገር ብትፈልግ፣ ነገር ግን እነዛ መልካም ስራዎች አንተ የምታውቃቸው ሆነው ነገር ግን ሌላ ሰው የማያውቃቸው እስኪ ልትናገራቸው ከቻልክ ተናገር ብትባል እንዴት ልትናገራቸው ትችላለህ ነው። ነዓም፣ ይህ ታሪክ አብደላህ ብን ዑመር ረዲየላሁ አንሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰምቶ ያካፈለን የሆነ ታሪክ ነው። ሶስት ሰዎች ጉዞ እየሄዱ ባሉበት ሰዓት የሆነ ቦታ ላይ ሲደርሱ ጨለመ። በአካባቢው ማደሪያ ቦታ ቤት የላቸውም። ነገር ግን ወደ ዋሻ መግባት እንዳለባቸው ተስማምተው ገቡ። በዛ ሰዓት ታዲያ ዋሻ ውስጥ ገብተው ሳሉ በሌሊቱ ክፍለ ጊዜ ዝናብ ይዘንብና ቆጥኙ መጥቶ መግቢያቸውን ሙሉ ለሙሉ ይዘጋባቸዋል። ጧት ላይ በሚነጋ ሰዓት ያ ቆጥኝ ዘግቶባቸዋል። ሊገፈትሩ ቢሞክሩም አይችሉም። በፍጹም በነሱ አቅም የሚገፈተር ነገርም አይደለም። ከዛ በኋላ ሐሳብን አመንቹ ሲባባሉ እርስ በራሳቸው አንድ ሐሳብን አመነቹ። አላህ ሱብሓነሁ ወተዓላ ነው ከዚህ ቦታ ሊያስወጣን የሚችለው። አላህ ደግሞ እኛን ሊያስወጣን የሚችለው መልካም ስራዎቻችንን በመናዘዛችንና አላህና እኛ ጋር ብቻ የቀረ የሆነ ለማንም ብለን ለምንም ብለን ያልሰራናቸው መልካም ስራዎቻችንን በመናዘዝና በመናገር ነው በማለት ይህንን ሐሳብ አመነቹ። ከዛ በኋላ አንድኛው ሰው እንደዚህ በማለት ጀመረ። አላህ ሆይ፣ እኔ እናትና አባት አሉኝ። እነዛ እናትና አባቶቼ እነሱ ሳይበሉ እነሱ ሳይጠጡ ምንም ነገር ሚስቴም ይሁን ልጆቼን አስቀድሜ በህይወቴ አላውቅም። ይህንንም ደግሞ ለማድረጌ አንድ ጊዜ ከሆነ መንገድ በምመጣበት ሰዓት ከብቶችን አልቤና ወተትን ይዤ ወደ እናትና አባት በምሄድበት ሰዓት ተኝተው አገኘኋቸው። ተኝተው በማገኛቸው ሰዓት እነሱ ካልጠጡ ሚስቴም ሆነች ቤተሰቦቼ ልጆቼ መጠቀም ስለሌለባቸው በማለት በጣም ረዥም ሰዓት ቆየው። ያንን ነገርም ሳደርግ ደግሞ ልጆቼ እግሬ ላይ ወድቀው በማልቀስ ላይ እያሉ ያንን ተቋቁሜ እስከሚነሱ ድረስ ጠብቂያቸው ጠዋት ለነሱ ካበላሁና ካጠጣሁ በኋላ ለሚስትና ለልጆቼ እንዲመገቡ አደረግኩ። ይህንን ተግባር ትክክል ለአንተ ለአላህ ስብሓነሁ ወተዓላ ሊወጅህላህል ከሪም ብዬ ነበር የሰራሁት። እውነትም ደግሞ ይህን ትክክል አላህ ተቀብላይ ከሆነ ይህንን ዋሻ በአንተ ሂክማ አውጣን ያ ረብ በማለት ለመነ እና ይህንን ብሎ በሚለምን ሰዓት አላህ ስብሓነሁ ወተዓላ መውጣት ባይችሉም የተወሰነ ለቀቅ የወደቀባቸውን ድንጋይ ማለት ነው፣ ዋሻውን የዘጋባቸውን ድንጋይ ትንሽ ከፈት ታደረገላቸው። ከዛም በኋላ ሁለተኛው ደግሞ እንዲህ አለ። አላህ ሆይ፣ እኔ አንዲት የአጎት ልጅ አለችኝ፣ በጣም የምወዳት ናት። እንዲሁም በጣም ሰዎች ሴቶቻቸውን ከሚወዱት በላይ እኔ እወዳታለሁ ብዬ ማሰባት ናት። ያቺ ሴት እኔ ዘንድ በጣም ተፈቃሪና ተወዳጅ ሁና ሳለ በሐራም ፈለግኳትና ጠየቅኳት። ነገር ግን እሷ እምቢ አለችኝ። በሆነ ሰዓት ላይ ግን የረሃብ ጊዜና የጥም ጊዜ መጣ። ያ ጊዜ ሲመጣ እሷን በረሃቡ ተጠቅታለችና እኔ ገንዘብ ያለኝ ስለሆንኩኝ ወደ እኔ መጣችና እባክህን ካንተ ዘንድ የሚበላ ነገር ካለ ስጠኝ በማለት ጠየቀችኝ። ነገር ግን እኔ በዛ ሰዓት ያንን ጭንቋንና ያንን ችግሯን ተጠቅሜ ልሰጣት ወሰንኩኝ። በምሰጣት ሰዓት ግን ከእሷ ደግሞ ፈለግኩኝ ሐራምን ነገር ይለናል። ከዛም 120 ከወርቅ የሆነን ገንዘብ ልሰጣት እሷ ደግሞ በሐራም እኔ ጋር ልትገናኝ ልትተኛለኝ እሺ በማለት ተስማማች ይለናል። ከዛ በኋላ ያንን ሰጠዋትና ወደ መኝታ ቦታ ጋበዝኳት። ከዛም መጣችና ሁሉን ነገር አመቻችታ በዛ ሰዓት አንድ ቃልን አወጣች። አላህ ስብሓነ ወተዓላን የምትፈራ ከሆነ እባክህ ቀለበቴን አትፍታ፣ አላህ በፈቀደልህ ቢሆን እንጂ ይህንን ተግባር አትተግብር በማለት ለመነችኝ ይላል። ከዛ በኋላ እኔም ያንተ ፍራቻ አደረብኝና ያንን ነገር ሁሉ እርግፍ አድርጌ ተውኩት፣ ገንዘቡንም አውፉ አልኩላት ይለናል። እባክህን አላህ ሆይ ይህንን ነገር ያደረግኩት ለአንተ ፊት ብዬ ከሆነና የአንተን ቅጣት ፈርቼ ከሆነ ዛሬ ካለንበት ጭንቀት እንድታወጣን በዛ መልካም ስራዬ እለምንሃለሁ በማለት ለመነ። ከዛ በኋላ እንፈጀረት ሰኽራ ያቺ ቆጥኝ ተከፈተች። ነገር ግን ከዛ ዋሻ መውጣትን አላስቻላቸውም። ከዛም ሶስተኛው እንዲህ አለ። አላህ ሆይ እኔ ሰራተኞችን ቀጥሬ እያሰራው ባለሁበት ሰዓት መጨረሻ ላይ ሰርተው ሲጨርሱ ሁሉንም ክፍያቸውን ለእያንዳንዳቸው ሰጠኋቸው።
ከሰጠዋቸው በኋላ አንደኛው ግን የተቀጠረው ሰራተኛ ሂሳብ ሳይቀበል ሄደ። ከዛ በኋላ ያ ሰው የከሄደ በኋላ ያ የዛን ሰው የሂሳብ በተለያየ መልኩ አራብቼ ጠበቅኩት። ከዘመናት በኋላ ያ ሰራተኛ መጣ። አንተ አላህ ባሪያ ሆይ አንድ ጊዜ አንተ ጋር ተቀጥሬ እንደዚህ ስራ ሰርቼ ነበር። የዛን ሰዓት ለኔ ደሞዝ ሳልቀበል ሂጄ ነበረ። ስለዚህ ደሞዜን ስጠኝ አለኝ ይለናል። ከዛ በኋላ ይሄ ሰውዬ ምን በማለት ነበር የመለሰለት? እነዚሁን የምታያቸው ንብረቶች በአጠቃላይ ያንተ ናቸው፣ ውሰዳቸው አልኩት። አንተ የአላህ ባሪያ አትቀልድብኝ፣ እኔ እየጠየቅኩ ያለሁት የዛን ሰዓት የሰራሁበትን ክፍያዬን ደሞዜን ስጠኝ ነው እያልኩ ያለሁት አለው። አይ እኔ ቀልዴን አይደለም፣ የምታያቸው ግመሎችም የምታያቸው ከብቶችም የምታያቸው ፍየሎችም ከነ ባሪያው ከነ አገልጋዩ እረኛው ሳይቀር ያንተ ናቸው በማለት መለስኩለት። ይህን ነገር ስነግረው ያ ሰራተኛ በጣም በመደሰት ሁሉንም ከብቶችንም ግመሎችንና ፍየሎችንም ከነ እረኛው ይዟቸው በጣም በደስታ ሄደ። ይህንን ስራ ትክክል አላህ ስብሓነሁ ወተዓላ የአንተን ፊት ፈልጌ እንደሰራሁኝ እውነት ተቀብለኝ ከሆነ ከዚህ ቆጥኝ፣ ከዚህ ዋሻ ውስጥ አውጣን ያ ረብ በማለት ለመነ። አላህ ስብሓነሁ ወተዓላ በዚህ ሰዓት ሶስቱም ባደረጉት ተወሱል በስራ መወሰልን የምንረዳበት አጋጣሚ ነው ማለት ነው። ሶስቱም በሰሩት ስራ ወደ አላህ ስብሓነሁ ወተዓላ በመለመናቸው ምክንያት ከዚህ ዋሻ ሙሉ በሙሉ ለቀቀላቸው። ልክ ሲለቅ ወጡና በደስታና አላህ ስብሓነሁ ወተዓላ በማመስገን ስጁድ ወርደው አላህን አመስግነው በየቤታቸው ተመለሱ ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። እና እዚህ ጋር ልንረዳ የሚገባው ሁላችንም መልካም ስራን በሰራ ቁጥር አይደለም ለአኼራ በዱንያ ላይ ራሱ አላህ ስብሓነሁ ወተዓላ እንደሚከፍለን። ማንኛውም ስራ በአኼራ በጀነት በተለያዩ ነገሮች ሊከፈለን ይችላል፣ ግን እዚሁ ዱንያ ላይ ራሱ በጣም በተለያየ መልኩ ለጭንቅ ጊዜ፣ ለችግር ሰዓት፣ ለህመም ሰዓት በጣም ዋጋ እንዳለውና አላህ ስብሓነሁ ወተዓላን ትክክል መለመን ከፈለግን ትክክለኛ የሰራናትና አላህ ስብሓነሁ ወተዓላን ዛት የእሱን ፊት ለይተን የሰራናት ስራ ነፃ እንደምታወጣን የምንረዳበት ታሪክ ነው ማለት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑም የተለያዩ ታሪኮችን እኛ ልብ ላላቸው ሰዎች ታሪክን እንተርክላቸዋለን፣ ልብ ያላቸው ብቻ ልብ ይላሉ በማለት ይነግረናል ማለት ነው። ስለዚህ ሁላችንም ማንኛውም ታሪክ ስንሰማ ታሪኩን እንደ ተረት ተረት በማየት ብቻ ሰው ማለፍ ያለብን ትልቅ ጥቅም እንዳለው ሁላችንም አውቀን ከተለያዩ ከሰሃቦች ታሪክ ሊሆን ይችላል፣ ከቀደምት እንደዚሁ ደግሞ ከነቢ ስ ሰለም በፊት የነበሩ አሁን እንደተረክንላችሁ አይነት ታሪክም ሊሆን ይችላል እና ማንኛውም መልካም ስራ የዚህ አይነት ዋጋ እንዳለው ልናቅ ይገባልና ሁላችንም መልካም ሰርተን ለአላህ ስብሓነሁ ወተዓላ በተማጸንን ቁጥር ከተለያዩ ፈተናዎች፣ ችግሮች ነፃ እንወጣለን ማለት ነው። የቆሉ ሻዒር ገጣሚው እንዲህ ይላል፣ ሀለከ ስሩን ዒንደላህ፣ አንተ ሚስጥር አለህ ወይ አላህ ዘንድ፣ በይነከ አንተ ወበይነላህ፣ በአንተና በአላህ መካከል ብቻ የሆነ ማንም ሰው የማያውቀው፣ ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።